መንፈስ ቅዱስ አህዶ አምላክ አሜን። እንግዶቻችን ምእመናን፣ ምእመናት፣ የቤተ ክርስቲያናችን አባላት እንዲሁም ሌሎች ብሔራዊ በዓል ጭምር እንደመሆኑ መጠን እዚህ ከእኛ ጋር አብራችሁ በዓሉን ለማክበር የተሰበሰባችሁ ኢትዮጵያውያን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ወሰን ገደብ ድንበር የሌለው አምላካችን በቸርነቱ ጠብቆ መግቦ ከዚህ ታላቅ በዓል እንኳን አደረሳችሁ አደረሰን። ይቃወመን የነበረውን የዕዳ ጽሕፈት ደመሰሰው፣ በመስቀሉም ጠርቆ ከመንገድ አስወገደው። ይቃወመን የነበረውን የዕዳ ጽሕፈት ደመሰሰው፣ በመስቀልም ጠርቆ ወይም ቸንክሮ ከመንገድ አስወገደው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላሲስ ሰዎች ምዕራፍ 2 ቁጥር 14 ይቃወመን የነበረውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ቸንክሮ ከመንገድ ላይ አስወገደው ይላል ሐዋርያው ቅዱስ ጳውሎስ። መስቀልን ዛሬ ስናስብ ከብዙ መንፈሳዊ ጥቅሙ አንጻር በመረዳት መሆን አለበት። መስቀል የዕዳ ደብዳቤያችን በመስቀል ተጠርቆ ከመንገድ ላይ የተወገደበት ታላቅ የሰላም ምልክት፣ የጠላት ድል መንሻ፣ የነጻነት አርማ ሆኖ ለክርስቲያኖች የተሰጠ ነው። ክብርና ምስጋና ለሱ ይሁንና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱሱ አምላክ የኔና የእናንተን እርግማን ተሸክሞ የወንጀል የመጨረሻ ወንጀል የፈጸሙ ሰዎች ርጉማን የተባሉ ሰዎች በሚቀጡበት በመስቀል ላይ ተሰቅሎ ከሞተ በኋላ የኔና የእናንተ ደብዳቤ በመስቀሉ ላይ ነው የተወገደ፣ የተሻረ እንቅፋታችን ሁሉ ከመንገዳችን ላይ የተወገደ በመስቀል ላይ ነው። ነጻነታችን የታወጀ በመስቀል ላይ ነው። እርግማናችን ጠፍቶ ቅድስናን የተላበስ ነው እሱ በመስቀል ላይ በዋለ ጊዜ ነው። ደሙ የፈሰሰበት ሲገረፍ የዋለው ሰውነቱ አርፎበት የዋለው ዙፋኑ ዕዳ ተፈጸመ፣ ዕዳ አለቀ፣ እርግማን ከምድር ላይ ከአዳም ዘር ተወገደ ተብሎ የምስራች የተነገረበት የክርስቶስ ዙፋን መስቀል ዛሬ የሚከበርበት ምክንያት አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ቁጥር 13 ላይ እንደሚናገረው በመስቀል ተሰቅሎ የሚሞት የተረገመ ነው ተብሎ በሙሴ መጽሐፍት እንደተጻፈ ቅዱሱ አምላክ ስለኛ ርጉም ሆኖ በመስቀል ላይ ዋለ፣ የእኛን እርግማን ተሸክሞ ይላል ሐዋርያው ቅዱስ ጳውሎስ። ስለዚህ በመስቀል ላይ ክርስቶስ ደሙን ሲያፈስ ውሏል። ደሙ የፈሰሰበት አንድ ሐራዊ ወታደር ጎኑን በጦር ሲወጋው ደሙ የፈሰሰበት ከራሱ ላይ
ያደረጉበት የእሾህ አክሊል ስለወጋው ሲንጠፈጠፍ የዋለው ደሙ የወረደበት ሰውነቱ የዋለበት ክቡር መስቀል ከክርስቶስ ትንሣኤና እርገት በኋላ ልዩ ልዩ ድንቅ ድንቅ ተአምራት ማድረግ ጀመረ። በቅዱስ ደሙ ተቀድሷልና መፈወስ ጀመረ። ክርስቶስ ከስድስት ሰዓት እስከ ዘጠኝ ሰዓት ድረስ ተሰቅሎ ውሎበታልና ዙፋኑ ሆኖ ውሏልና የመስቀልም ታሪክ ተቀየረ፣ የሰውም ታሪክ ተቀየረ። መስቀል ከዚያ በፊት የተረገሙ ሰዎች የሚሰቀሉበት፣ የሚገደሉበት፣ የሚቀጡበት የመቅጫ ምልክት፣ የእርግማን ምልክት እንጂ የበረከት ምልክት አልነበረም። ኦሪት ዘዳግም ምዕራፍ 21ን ስንመለከት በእንጨት ላይ ተሰቅሎ የሚሞት የመጨረሻ ወንጀለኛ የተረገመ ስለሆነ በዕለቱ ቅበረው ሳይቀበር እንዳያድር የሚል እናገኛለን። ሐዋርያው ይህንን ነው የጠቀሰው። በእንጨት ላይ ተሰቅሎ የሚሞት የተረገመ ነው ተብሎ በብሉይ ኪዳን እንደተጻፈ ቅዱሱ አምላክ ስለ እኛ ርጉም ሲባል ዋለ በመስቀል ተሰቅሎ ያለው ሐዋርያው ይህንን ነው። ስለዚህ ይህ ቅዱስ መስቀል ከክርስቶስ ትንሣኤና እርገት በኋላ ተአምራት ማድረግ ጀመረ። በሚያደርገው ተአምራትም እየተሳቡ ብዙ አይሁዳውያን ወደ ክርስትና መለወጥ ጀመሩ። በመስቀሉ ላይ የዋለውን ክርስቶስን ምንም ሳይበድላቸው እውራኖቻቸውን እየፈወሰ አይናሞች እያደረገ ሽባዎቻቸውን ሙሉ ጤነኞች እያደረገ ሲርባቸው እያበረከተ እያበላ ሁለት ዓሣ አምስት እንጀራ ለአራት ሺህ ሕዝብ አዝንላቸዋለሁ ከእኔ ጋር ቃሉን እየተማሩ ሰንብተዋልና ሳይበሉ ሶስት ቀን ሙሉ መሄድ የለባቸውም እያለ ሲርባቸው እያዘነ ችግራቸውን እያስወገደ በመከላከላቸው ተመላለሰ እንጂ ምንም አልበደላቸውም። ግን ሰቀሉት። ጌታን በምቀኝነት እንደሰቀሉት መስቀሉንም ደግሞ እርሱ ከእርገቱና ከትንሣኤው በፊት ሲያደርግ የነበረውን ተአምራት መስቀሉ ሲያደርግ ሲያዩ እረፍት አጣን እኮ ተገላገልን ስንል ደግሞ እሱ ተሰቅሎ የዋለበት መስቀል ዓይን ማብራት፣ እውራንን ማብራት ጀመረ። ሃንካሶችን ቀጥ ብለው እንዲሄዱ ማድረግ ጀመረ። ልዩ ልዩ በሽታ ያለባቸው ሁሉ እየመጡ እየዳሰሱ ከችግራቸው የተገላገሉና ከችግራቸው የዳኑ ቤተሰቦቻቸውን ያዩ ሁሉ የሰሙ ሁሉ ክርስቲያን እየሆኑ ነው እና ባዷችን ልንቀር ነው። ስለዚህ መስቀሉንም አንድ ነገር ማድረግ አለብን አሉ። ቆሻሻ መጣያ ቦታ ወስደው ጣሉት። ከ300 ዓመት በላይ ይህ ቅዱስ መስቀል ተቀብሮ ኖሯል። በሰባ ዓመተ ምህረት ከሮማውያን ቅኝ ገዦቻቸው ነፃ ለመውጣት ባደረጉት እንቅስቃሴ ከፍተኛ ጥፋት በኢየሩሳሌም ላይ ስለደረሰ በጥጦስ የተመራው የሮማ የጦር ኃይል ኢየሩሳሌምን ሲያፈርስ ክርስቲያኖችም ከኢየሩሳሌም ጥለው ወደ ሌላ ዓለም ተሰደዱ። ነገር ግን ከኢየሩሳሌም ይውጡ እንጂ ኢየሩሳሌም ትጥፋ እንጂ ታሪኩን ያውቁ ነበረ። መስቀሉ የት እንደተቀበረ እንዴት እንደተቀበረ ሐዋርያው ቅዱስ ጳውሎስ ስለ መስቀል ጠላቶች ይናገራል። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ስለ እነሱ እያለቀስኩ ነግራችኋለሁ። ወገኖቹ ስለነበሩ ያለቅስላቸው ነበረ። እኔ ጠፍቼ እነሱ በዳኑ ይል ነበረ ሐዋርያ ቅዱስ ጳውሎስ። እና ከ300 ዓመት በላይ ተቀብሮ ታሪኩ ግን መቀበሩ በቅብብል እየተነገረ ቆይቶ በ327 ዓመተ ምሕረት ይህን ታሪክ ታውቅ የነበረች የታላቁ ንጉሥ ለቤተ ክርስቲያን ነፃነትን የሰጠ እንደዚህ ተሰብስበው ክርስቲያኖች እንዲያመልኩ ነፃነትን ያወጀላቸው ታላቁ ቆስጠንጢኖስ ከዚያ በፊት አይቻልም ነበረ።
ክርስቲያኖች በየዋሻው ነበር የሚሽለኮለኩ መከራ ነበረባቸው ያገኛቸው ሁሉ እንዲገድላቸው ፈቃድ ነበረው ጉልበተኛ ሁሉ በክርስቲያኖች ላይ የፈለገውን እንዲያደርግ ፈቃድ ነበረ በዚህ ታላቅ ንጉስ ዘመን ግን ለክርስቲያኖች ነጻነት ታወጀና እኔና እናንተ አሁን እንደምናከብረው አብረን እየተሰባሰብን በየሰንበቱ እንደምንጸልየው ክርስቲያኖች መጸለይ ቻሉ የሱ እናት የዚህ ታላቅ ንጉስ እናት እሌኒ ንግስት መስቀሉ ተቀብሮ እንዴት ይቀር 327 ዘመን ሆነው ከተቀበረ የጌታዬ መስቀል ተቀብሮ መቅረት የለበትም ልጄ ንጉሱ ቆስጠንጢኖስ እርዳታ ቢያደርግልኝ ሂጄ የተቀበረበትን ቦታ ፈልጌ ማውጣት አለብኝ ብላ አሰበች አሰባም አልቀረች ሐሳቡ ለንጉሱ ለልጇ አቀረበች እሱም ፈቀደላት ወደ ኢየሩሳሌም ተጓዘች ወደ ኢየሩሳሌም ሄዳ የተብዙ 327 ዘመን ስለሆነውና ብዙ ቆሻሻ ስለተጣለበት ኢየሩሳሌምን የተሳለማችሁ ሰዎች ታውቃላችሁ ብዙ ኮረብታዎች አሉ ተራራ ይበዛዋል እና ከየትኛው ላይ ይሆን የቀበሩት ይያለች ቦታውን አጣችሁ ከዚያማ አየች አላገኘችም ከዚያ ሞከረች አላገኘችም ከዚህ በኋላ ድካሟን ያየ አንድ ታላቅ መንፈሳዊ ሰው እግዚአብሔር አዘዘላት ኪራኮስ የሚባል ወጸለየ ኪራኮስ በእንተ መስቀል ይላል ድካሟን አይቶ እግዚአብሔር ይረዳትና ሐሳቧን ይፈጽምላት ዘንድ ጸለየ ስለ ነገረ መስቀሉ ኪራኮስ የተባለው አረጋዊ እግዚአብሔር መስቀሉ የሚገኝበትን ጥበብና ምልክት ነገረው ከእግዚአብሔር ያገኘው ለሷ ነገራት ደመራ ደምረሽ ከደመራው ላይ ከከሰሉ ላይ እጣን ጨምረሽ እጣኑ ወደ ላይ ወጦ እንደገና ወደ ታች ከሚጠቁምሽ ቦታ ላይ እንደምታገኘው እግዚአብሔር ፈቅዷል ነግሮኛል አላት እርሷም ጸለየች ትቤሎ እሌኒ ለመልአክ ምንት ነገሩ በእንተ መስቀሉ ወይ ቤላ መልአክ ለእሌኒ እጹብ ነገሩ በእንተ መስቀሉ እንዳለው ቅዱስ ያሬድ በድጓው እርሷም ወደ እግዚአብሔር ስትአመለክት መልአክ ተገለጸላትና ትቤሎ እሌኒ ለመልአክ ንግስት እሌኒ የተገለጸላትን መልአክ እንዲህ አለችው ምንት ነገሩ በእንተ መስቀሉ የመስቀሉ ነገር እንዴት ነው ወዴት ነው ብላ ጠየቀችው ይቤላ መልአክ ወይ ቤላ መልአክ ለእሌኒ እጹብ ነገሩ በእንተ መስቀሉ የመስቀሉ ነገር እጹብ ድንቅ ነው ታገኘዋለሽ አረጋዊ ኪራኮስ ያለሽን አድርጊ ታገኘዋለሽ እግዚአብሔር ፈቅዶልሻል አላት ይላል በስድስተኛው መቶ ክፍለ ዘመን የተነሳው ቤተክርስቲያናችን ቅዱስ ሊቅ ቅዱስ ያሬድ ከመላእክት ባገኘው ዜማ የመስቀሉን ነገርና የሷን ሱባኤ የኪራኮስን ተራዳኢነት ጠቅሶታል በድጓው ላይ ከዚያ በኋላ ዘእጣን አንጸረ ሰገደ ጢስ እንዳለው አሁንም ይሄ ታላቅ ቤተክርስቲያናችን አባት ቅዱስ ያሬድ እጣኑ ወደ ላይ ወጥቶ መስቀል ወዳለበት ተራራ በእጅ እንደመጠቆም ጠቅሶ አሳያት ከዚያ ላይ መቆፈር ጀመረች መጋቢት 10 ቀን ተቆፍሮ ወጣላት ቆፋሮ አልቆ ቀላል ተራራ አልነበረም ብዙ ቆሻሻ ስለተደፋበት በመቀኝነት ተራራ አክሎ ነበር የጣሉት ጉድጓድ ውስጥ ነው መቆሻሻ መጣያ ውስጥ ጉድጓድ ውስጥ ነው ግን ብዙ ህዝብ ቆሻሻ ከመስቀሉ ላይ እንዲጥል ተደርጎ ታውጆ ስለነበረ ተራራ አክሎ ነበር እና ብዙ ፈጅቶባታል ቆፍሮ ለማውጣት ስለዚህ ዛሬ ደመራ የደመርንበት ምክንያት መስቀሉን ተቀብሮ 327 ዘመን ተቀብሮ የኖረውን ቅዱስ መስቀል ለማውጣት እሌኒ ያደረገችውን እያደረግን ነው እያከበርን ያለ ከዚያ ጊዜ ጀምሮ እስካሁን ድረስ በዓሉ ሌሎች ሁሉ በዓላት እየተደረቡለት እየተጨመሩለት ታላቅ በዓል እየሆነ በኢትዮጵያ እስካሁን ድረስ እየተከበረ መጥቷል ተቆፍሮ የወጣበትን ብቻ ሳይሆን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የምታከብረው ተቆፍሮ ከወጣ በኋላ ቀኝ እጁ የዋለበት ያረፈበት ግማደ መስቀል
415 እስከ 434 ዓመት ባሉት ዓመታት ውስጥ ወደ ኢትዮጵያ የገባበትን መስከረም 10 ቀን ስለገባ አጠጋግታ መስከረም 16 ቀን ይሄንንም ወደ ኢትዮጵያ የገባበትን በዓል ጨምራ ታከብራለች። እንዲሁም ደግሞ አባቶቻችን ይሄን ቅዱስ የክርስቶስ አካል የዋለበት ቅዱስ ነዋይ ቅዱስ ዕፀ መስቀል የሚያስቀምጡበትን ቦታ አጥተው ወደ እግዚአብሔር ሲያመለክቱ አንብር መስቀልየ በዲበ መስቀል መስቀልየን በመስቀለኛ ቦታ ላይ አስቀምጥ አንውር የሚል ራእይ ከእግዚአብሔር በተሰጣቸው መሰረት አጼ ዘራ ያዕቆብ በዘመናቸው ግሸንን ፈልገው አገኝተው መስቀል የመሰለ ቦታ ለመስቀሉ ቤተ መቅደስ ሰርተው ከዚያ ያረፈበትን ጭምር ጨማምረን እናከብራለን። ሶስት ሆነ ማለት ነው ወደ ኢትዮጵያ የገባበት። ከገባ በኋላ ደግሞ አባቶቻችን እነዚያ ቅዱሳን የዛሬውን አድርግና ከእግዚአብሔር ጋር እየተገናኙ ይመሩ የነበሩ ነገስታቶቻችን ከእግዚአብሔር ባገኙት ራእይ ብዙ ወጥተው ደክመው ቦታውን አገኝተው ግሸን አምባ ላይ ቦታ አዘጋጅተውለት በዚያ በክብር እንዲቀመጥ ያደረጉበትን በዓል ጭምር በየዓመቱ አብራት አከብራለች። በዚህ ዕለት እና ድርብ የተደጋጋሚ ምክንያቶች ያሉት በዓል ነው። ያ ቅዱስ መስቀል ወደ ኢትዮጵያ መጥቶ ግሸን አምባ ላይ ተቀምጦ ኢትዮጵያን ሲባርክ ይኖራል። ታቦተ ጽዮን ቀድማ መጣ ነበር፣ ቅዱስ መስቀሉ መጣ። አላወቅንበትም፣ እየናቅነው እያቃለለው ኋላ ቀርነት እየመሰለን ትኩረት አልሰጠነውም እንጂ እግዚአብሔር ለከፍተኛ ክብር ነበረ ኢትዮጵያን ያጫት። ይሄ ሁሉ ታሪክ በስጋውያን ተመራማሪዎች ክብሩ እንዲቀንስ እየተደረገ እኛም ከሚጠቅመን ይልቅ የማይጠቅመንን ነገር እየተቀበል እየረሳነውና ክብሩን በማሳደግ ፈንታ እያቃለልነው ነው። እግዚአብሔር ለትልቅ ክብር እንዳጨን መርሳት የለብንም። ቅዱሳት ነዋያትን ሁሉ ለእኛ ነው አደራ የሰጠ እንድንጠብቃቸው እንዲጠብቁን እንድንባረክባቸው እኛም በክብር እንድንይዛቸው ታማኞች ሆነን። ስለዚህ ይሄ ሁሉ ምክንያት ያለው ታላቅ በዓል ነው የምናከብረው። በሀገራችን መንፈሳዊ፣ ሃይማኖታዊ፣ ብሔራዊ አሁን ደግሞ ዓለም አቀፋዊ መልክ ይዞ እየተከበረ ያለበት ሁኔታ ነው። በዩኔስኮ የማይታይ የዓለም ቅርስ ተብሎ እስከ መመዝገብ ደርሷል ይሄ በዓላችን አሁን። ስለዚህ እኛ የችላ ያለውን ዓለም ክብር ሰጥቶታል እና የሰለጠን እየመሰለን ከበረከተ መስቀሉ ከታሪኩ መስቀል ከእግረ መስቀሉ ከታሪካችን ከሃይማኖታችን ማፈግፈግና ችላ ማለት የለብንም። የሃይማኖታችንን ነገር የታሪካችንን ነገር የመስቀሉን ነገር እና ይሄ መስቀል የመስቀል በዓል ታላቅ በዓል ነው። በነገርኳችሁ ድርር የተደራረበ ምክንያት በተጨማሪ ደግሞ ይሄን በዓል በምናከብርበት ጊዜ አይናችን የሚሄደው በእግረ ህሊና ተጉዘን የምንደርሰው የት ነው? ቀራንዮ ላይ ነው። ስለኔና ስለናንተ ቅዱስ ሲሆን የኔና የናንተን እርግማን ተሸክሞ ለመካስ በመስቀል ላይ የዋለውን ባለውለታችንን አምላካችን መድኃኒታችን ኢየሱስ ክርስቶስን እናስባለን። ህሊናችን፣ አእምሯችን፣ ልቡናችን ከመስቀሉ ትኩረት እንዳይለይ ይረዳናል። ሙሴ በበረሃ ህዝብ እስራኤልን ሲመራ በነበረበት ጊዜ ህዝቡ አጉረመረሙ። በበረሃ ለምን አመጣህን? ከግብፅ የተሻለ ህይወት ላትሰጠን? ራበን፣ ጠማን፣ በረሃብና በጥም ልትገለን? ከሰማይ የሚወርደው ይሄ እንጀራ ሰለቸን አሉ። ንገርም እኮ ከሰማይ እግዚአብሔር የሰጠን እንጀራ ሰለቸን። ስለዚህ በዚህ በረሃብ ምንም አማራጭ የግብፅ ሽንኩርት ጎመን በሌለበት በረሃ ለምን አመጣህን ብለው ሲያጉረመርሙ እግዚአብሔር አዘነ። ስለዚህ እባቦችን እግዚአብሔር አዘዘና ህዝቡን እባቦች ነደፉት፣ መርዛማ እባቦች ከባርነት ነፃ ሲያወጣቸው
ልጅ ሲወልዱ ልጆቻቸው እየተቀሙ አባይ እንዲወረወሩ አዋጅ ታውጆ ወንድ ወንድ ሲወልዱ እየተቀሙ ሌላ ወንዝ የላቸው መቼም ያውከኛው የሚሄደው አባይ ነው። እየተቀሙ ልጆቻቸው አባይ ውስጥ ወረወሩ ነበር። ሙሴም በጭንቅ ተደብቆ ለሶስት ወር ያህል ብቻ ተደብቆ ከሶስት ወር በኋላ አባይ ላይ ተጥሎ የፈርዖን ልጅ አውጥታ ነው ያሳደገችው። የፈርዖን ልጅ እየተባለ ስለዚህ ከዚያ መከራ ከዚያ ስቃይ ያወጣቸውን አምላክ ሳይዘሩ ሳያጭዱ ሳይቆፍሩ በበረሃ መና ከደመና እያወረደ የሚመግባቸውን ያንን እንጀራ ሰለቸን ብለው አጉረመረሙ። እግዚአብሔር ተቆጣ። እግዚአብሔር ሲቆጣ ሰደድ እሳት ነው፣ የበረሃ እሳት ነው፣ የሚያቆመው የለም። እባብ ተነሳ፣ የእባብ መንጋ ተነስቶ ህዝቡን ነደፈው። ወደ ሙሴ እየሮጡ ሂደው ሙሴ ሙሴ ሆይ በአንተና በእግዚአብሔር ላይ ክፉ ነገር ስለተናገርን እባብ ሊጨርሰን ነው፣ እባክህ ወደ እግዚአብሔር ጸልይልን አሉት። ቶሎ ብሎ ወደ እግዚአብሔር ሲያመለክት የናስ እባብ ከናስ የተሰራ እባብ በዓላማ ላይ ሰቅለህ በእባብ የተነደፈው ሰው ሁሉ እሱን ይህ ያያት ሁሉ በህይወት ይኖራል አለው ይላል። ይሄ መስቀልን የሚያመለክት ነበር። የነደፋቸው ነዘር እባብ ነው። በመስቀል ላይ የተሰቀለ ግን ያልበደለው የናስ እባብ ነው። ያልበደለውን የተሰቀለውን የናስ እባብ ያየ ሁሉ ከመርዙ ተፈወሰ፣ ዳነ። በዓላማ ላይ ይስቀለው ከናስ እነዚህን የሚናደፉ እባቦችን አስመስሎ ሰርቶ በዓላማ ላይ ይስቀለው። ከናስ የተሰራውን እባብ ያየ ሁሉ በህይወት ይኖራል የሚል መመሪያ እግዚአብሔር ለሙሴ ሰጠ። ይሄንም ቶሎ አደረገ። ህዝብ ከዚያ መቅሰፍት ዳነ። ያያት ሁሉ በህይወት ይኖራል። መስቀልን ካላየን ህይወት የለንም። ህዝቡን የነደፈ ይሄ በየጫካው በየድንጋዩ ስር የመሬትን አፈር የሚልሰው ይሄ ፍጡር ይሄ እባብ ነው። የተሰቀለው ግን ያልበደለው ከናስ የተሰራ እባብ ነው። አዳም በበደለ ያልበደለው ክርስቶስ ተሰቅሏል። እሱን ያየ ሁሉ በመስቀሉ ላይ በህይወት ይኖራል። ያያት ሁሉ ያችን በዓላማ ላይ የተሰቀለች የመስቀል ምልክ ምሳሌ የቀራኔው ምሳሌ የሆነችውን ከናስ የተሰራች እባብ ያየ በህይወት ይኖራል እንደተባለ አማናዊውን ሳይበድል ስለኛ እኛ በበደልን የተሰቀለውን ንጹሕ ክርስቶስን ከመስቀል ላይ ያየው በህይወት ይኖራል። ስለዚህ በህይወት እንድንኖር ይህንን በዓል በየዓመቱ ትኩረት ሰጥተን ማክበርና እዚህ ደመራውን እሌኔ ያደረገችውን እያደረግን በእግረ ህሊና ደግሞ ቀራኔዎ ሂደን በመስቀል ላይ የተሰቀለውን አምላካችን ስናይ ህይወት ይኖረናል፣ በህይወት እንኖራለን። በመስቀሉ አጠገብ ደግሞ ድንግል ማርያም አለች፣ ዮሐንስ አለ፣ ሐዋርያት አሉ። የማናገኘው ነገር የለም። ከመስቀሉ ከራቅን ግን ችግር ይገጥመናል። ስለዚህ ከመስቀሉ አንራቅ፣ አይናችን ከክርስቶስ አይለይ። የመስቀልን በዓል በዚህ ሁኔታ ሁሉ እናከብራለን። ከብዙ በጥቂቱ ከረጅሙ ባጭሩ እዚህ የተሰበሰብንበት ዓላማና ምክንያት ይሄ ነው። እግዚአብሔር አምላካችን ከበረከተ መስቀሉ ሁላችንንም ያትረፍርፍልን። እግዚአብሔር አምላክ ለሚመጣው ዓመት ደግሞ በሰላም በሕይወት በጤና ሁላችሁንም አንድም ሳይጎል ደርሶ እንድናከብር ያድርገን። ወስብሐት ለእግዚአብሔር ሁሉ መስቀሉ ሁሉም ወሪድዎ መስቀሉ ወሪድዎ መስቀሉ ሁሉ
መስቀሉ አብርሃለ ኩሉ መስቀሉ አብርሃለ ኩሉ ስካሉ ስካሉ ወሪዶ
መስቀሉ ወሪዶ መስቀሉ መስቀሉ አብርሃ ለኩሉ መስቀሉ ለኩሉ አብርሃ መስቀሉ አብርሃ ለኩሉ መስቀሉ ለኩሉ አብርሃ ወሪዶ መስቀሉ ወሪዶ መስቀሉ መስቀሉ ዘመር ወደ ደመራው ሄድና ደመራውን ባርከን እንለኩሳለን። ሰሰት መስቀሉ እሊኒ ንግስት አሰሰት መስቀሉ ኦ ነብዬ ዘአንገረ ግብሮ